Yeah, you did better than now. ምናምሽታችኋል ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ሸጎሌ ከሚገኘው ኤቢሲ ሚዲያ ኮምፕሌክስ ከዋናው የቴሌቪዥን ስቱዲዮ ኢቲቪ ዜና 57ን ይዘን ቀርበናል አብራችሁ ዘንድ በአክብሮት እንጋብዛለን ቀዳም የምናደርገው እንደተለመደው አርዕስተ ዜናው ነው በኢትዮጵያ ጉብኝት እያደረጉ የሚገኙት አዲሱ የአለም ባንክ ፕሬዚዳንት አጃይ ባንጋ ኢትዮጵያ በአፍሪካ ታላቅ የኢኮኖሚ አንቀሳቃሽ ሀገር እንድትሆን ባንኩ ድጋፍ እንደሚያደርግ ገልጸዋል። በኢትዮጵያም ጉብኝታቸውን ቀጥለዋል በአማራ ክልል ያጋጠመውን የጸጥታ ችግር በውይይት ለመፍታት የክልሉ መንግስት ዝግጁ ነው ሲሉ ርዕሰ መስተዳድሩ ይልቃ አልከፋልም ተናገሩ ከውጭ የዜና ምንጭ አሜሪካ በሳውዲ እና እስራኤል መካከል የተፈጠረውን ፖለቲካዊ ውጥረት ለማርገብ የሰራ ነው አለች ከኢቲቪ ዜና 57 ጋር ተመስገን በየነነኝ ቀዳሚ የምናደርገው በጫጭሩ ያዘጋጀነውን የሀገር ውስጥና የውጭ ዜና ነው ኢትዮጵያና የአፍሪካ ልማት ፈንድ የ84.3 ሚሊዮን ዶላር የልማት ድጋፍ ስምምነት ተፈራረሙ የልማት ድጋፉን ስምምነት በኢትዮጵያ መንግስት በኩል የገንዘብ ሚኒስትሩ አህመድ ሺዴ የአፍሪካ ልማት ፈንድ በመወከል ደግሞ በምስራቅ አፍሪካ የአፍሪካ ልማት ባንክ ምክትል ዳይሬክተር አብዱል ካማራ ፈርመዋል ከልማት ድጋፉ ውስጥ 54 ሚሊዮን ዶላር ከአፍሪካ ልማት ፈንድ 20 ሚሊዮን ዶላሩ ከኔዘርላንድስ መንግስት 10 ሚሊዮን ዶላር ኦሲፒ አፍሪካ ከተባለ ድርጅት ሲሆን ቀሪው 300 ዶላር ደግሞ ግሎባል ሴንተር ሴንተር ፎር አዳፕቴሽን ከተባለ ተቋም የተገኘ መሆኑም ነው የተገለጸው የልማት ድጋፉን በአነስተኛ ርሻ የስንዴ አምራች ገበሬዎችን ምርትና ምርት አመነትን ለማሻሻል የሚውልብ ነው ተብለዋል ድጋፉ የስንዴ ፍላጎትን በሀገር ውስጥ ምርት ለማሟላት የሚደረገውን ጥረት የሚያግዝ ሲሆን በቀጣይ አምስት ዓመታት ውስጥ የሚተገበር መሆኑን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል መቀለ ዩኒቨርሲቲ ተማሪዎቹን መቀበል ጀመረ ዩኒቨርሲቲው ዛሬ መቀበል የጀመረው በ2013 ዓ ተመራቂ የነበሩ የመጀመሪያ ዲግሪ መደበኛ ተማሪዎችና የድህረ ምረቃ ተማሪዎች እንደዚሁም የተከታታይ ትምህርት መርሃ ግብር ተማሪዎችን ነው ዩኒቨርስቲው በዛሬ ሁለት ባሪድ አይደር እና ቃላሚኖ ካምፓሶቹ ተመራቂ ተማሪዎቹን መቀበል ጀምረዋል የአዳዲስ መደበኛ ተማሪዎች ምዝገባ ደግሞ መስከረም 4እና አምስት 2016 ዓ ም እንደሚከናወን ነው ዩኒቨርሲቲ ያስታውቀው በሰሜኑ የአገሪቱ ክፍል ለሁለት ዓመታት ሲካሄድ የቆየውን ጦርነት ተከትሎ በትግራይ የሚገኙ ከፍተኛ ትምህርት ተቋማት አገልግሎት መስጠት ማቋረጣቸው አይዘነጋም ያም ሆኖ በፕሪቶሪያ የተደረሰውን የሰላም ትምምነት ተከትሎ ታዲያ በትግራይ ክልል ትምህርትን ጨምሮ ሌሎች መንግስታዊ አገልግሎቶችን የማስጀመር እንቅስቃሴዎች በመካሄድ ላይ ይገኛሉ ከውጭ የዜና ምንጭ በቻይና ለተከታታይ ቀናት በጣለው ከባድ ዝናብ ምክንያት ከ20 በላይ ሰዎች ህይወት አልፏል ከባድ የተባለው ይህ ዝናብ በ140 ዓመታት የቻይና ታሪክ ውስጥ ከፍተኛው መሆኑም ነው የተገለጸው በቤንጂንግ ከባድ ዝናብ ባስከተለው ጎርፍና የመሬት መንሸራተት አደጋ ከሞቱት በተጨማሪ 27 ሰዎች የደረሱበት እንዳልታወቀም ነው የተዘገበው ከአርብ ጀምሮ ቻይናን በመታው ዲክስቱሪ በተባለው አውሎ ንፋስ ምክንያትም ሰፊ ጉዳት መድረሱ እየተዘገበ ነው አውሎ ንፋሱ ከ2 ሚሊዮን በላይ ዜጎችን ለችግር ያጋለጠ ሲሆን ቢሊዮን ዶላር በላይ ደግሞ ጉዳት አድርሷል 18000 ቤቶችንም አውድሟል በሺዎች የሚቆጠሩ ከመኖሪያቸው የተፈናቀሉ ሲሆን የነፍሳድን ሰራተኞች ርብርብ እያደረጉ እንደሚገኙ ነው የዜና ምንጫችን አልጀዚራ የዘገበው ከአፍታ በኋላ ለበርካታ ዘመናት ለመታራዝ ስጋት ሆኖ ስለቆየው ና አሁን ላይ ታሪኩን ስለቀየረው አሲዳማው የበሰቃ ሀይቅ የምናነሳችን ዘገባ ይኖራል አብሮነታችሁ እንጠይቃለን ወደ ዝርዝር ጉዳዮች ገብተናል በኢቲቪ አጀንዳ እንጀምራለን የአለም ባንክ ፕሬዝዳንት አጃይ ባንጋ ኢትዮጵያ በአፍሪካ ታላቅ የኢኮኖሚ አንቀሳቃሽ ሀገር እንድትሆን ባንኩ ድጋፍ እንደሚያደርግ ገለጹ ፕሬዝዳንቱ ይህን ያሉት ደግሞ በአዲስ አበባ ቂርቆስ አካባቢ የሚገኘውን የምስጋና ጫማ ማምረቻ በጎበኙበት ወቅት ነው ንብረት የተሆንን የተከታተለው በአዲስ አበባ ከተማ ቂርቆስ አካባቢ የሚገኘው ጫማ ማምረቻ ከአስር ዓመት በፊት ነው ወደ ስራ የገባው የፋብሪካው ባለቤት ምስጋና ገብረ እግዚአብሔር ማምረቻው በአስር ዓመት ውስጥ በርካታ ወጣ ውረዶችን ተሻግሮ ዛሬ ለ30 ሰዎች ስራ ፈጥረዋል ይላሉ በስራችን ከ25 እስከ 30 የሚሆኑ ሰራተኞች አሉ አብዛኞቹ ሴቶች ናቸው በዛሬ ሁለትም የጫማ ማምረቻው በዓለም ባንክ ፕሬዝደንት አጃይ ባንጋ ተጎብኝቷል ፕሬዝዳንቱ የጫማ ማምረቻውን የሥራ እንቅስቃሴ በጎበኙበት ወቅት በተለያዩ ዘርፎች ስራ ከፈጠሩ ሴት ወጣቶች ጋርም ውይይት አድርገዋል ፕሬዝዳንቱም ባዩት ነገር መደሰታቸውን ጠቁመው የሚነሱ የፋይናንስ ችግሮችን ለመፍታት ባንኩ ከመንግስት ጋር በቅርበት ይሰራል ሲሉ ተናግረዋል የወጣቶች ስራ አስገርሞኛል ሞኛል የዓለም ባንክ እንዲህ ያሉ ስራዎችን ስለሚያግዝ ደስተኛ ነኝ ከስራ ፈጣሪዎች ጋር ስለ ስኬት ብቻ ሳይሆን ስላሉባቸውም ችግሮች ተነጋግረናል ትልቁ ችግራቸው የፋይናንስ አቅርቦት ነው የዓለም ባንክ ድጋፎችን ለማድረግ ይሰራል አሁን ባለው አሰራር መሰረት ስራ ፈጣሪዎች ያለ ማስያዣ ብድር ማግኘት አይችሉም የተሻለው አሰራር ግን ሀሳባቸውን በመጠቀም ብድር እንዲያገኙ ማድረግ ነው የምስጋና ጫማ ማምረቻ ባለቤት ምስጋና ገብረ እግዚአብሔር ስራዋ እውቅና አግኝቶ መጎብኘቱ ለእርሷም ለኢትዮጵያም ትልቅ ጠቀሜታ እንዳለው ትገልጻለች እኔም ብቻ አይደለም በጣም ብዙ ጠንካራ ሴቶች አሉ በተለያየ ዘርፍ ላይ ያሉ ና ጥቃቅን እና እነሱንም ሁሉንም እንደ አንድ እንትን በደንብ ቢደገፉ ሴቶች እስከ መጨረሻ ድረስ የማብቃት እንትን ተፈጥሯዊ የሆነ እንትን ስጦታም ስላለን መንግስት እሱ ላይ ትኩረት ቢያደርግ ጥሩ ነው እና ይሄ ትልቅ እድል ነው ለእኔ ብቻ አይደለም ለሀገርም ትልቅ እድል ነው ሰኞ ለት ኢትዮጵያ የገቡት ፕሬዚዳንቱ በቆይታቸው ከጠቅላይ ሚኒስትር አብይ አህመድ እና ከከፍተኛ የመንግስት የስራ ኃላፊዎች ጋር ምክክር አድርገዋል ፕሬዚዳንቱ ከከፍተኛ የመንግስት ኃላፊዎች ጋር የነበረው የውይይት ትኩረቱ ምን እንደነበረ ተጠይቀው ችግሮችን መፍታት ላይ ማተኮሩን ገልጠዋል ከጠቅላይ ሚኒስትር አብይ አህመድ ጋር መፈታት ስላለባቸው ችግሮች ጥሩ ውይይት አድርገናል ኢትዮጵያ አስቸጋሪ ሶስት ዓመታትን እንዳሳለፈች ለማንም ሚስጥር አይደለም የአየር ንብረት ለውጥ ኮቪድና ጦርነት ፈትኗታል አሁን ጥያቄው እንዴት ወደፊት መሄድ ይቻላል የሚለው ነው ጠቅላይ ሚኒስትራችሁ ኢትዮጵያ የአፍሪካ ጠንካራ የኢኮኖሚ ባለቤት እንድትሆን የማድረግ ራይ አላቸው ይህ እንዲሆን የተረጋጋ ማክሮ ኢኮኖሚ መገንባት የሚያስችሉ የለውጥ ስራዎች ያስፈልጋሉ በዚህ ላይ በደንብ ውይይት አድርገናል የፋይናንስ ድጋፎች ያስፈልጋሉ ወደፊት የሚያራምዱ ለውጦችንና ማሻሻያዎችን በፋይናንስ እንደግፋለን መንግስት ኢትዮጵያን የአፍሪቃ ታላቋ የኢኮኖሚ ባለቤት የማድረግ ፍላጎት አለው ያሉት አጃይ ባንጋ የዓለም ባንክ የኢኮኖሚ ማሻሻያዎችን ይደግፋልን ብለዋል በሚቀጥሉት አስርት ዓመታት መንግሥት ከዓለም ባንክ የተሻለ ድጋፍ በማግኘት ኢትዮጵያን የአፍሪካ የምጣኔ ሀብት እድገት ተምሳሌት ያደርጋታል የሚል ተስፋ አለን እዚህ የመጣውትም ለዚህ ነው በወጣት ሥራ ፈጣሪዎች ተደስቻለሁ ከእነርሱም እኔም ጉልበት አግኝቻለሁ ጋር ምክክር ያደረጉት ሥራ ፈጣሪ ወጣት ሴቶች ባንኩ የፋይናንስ ድጋፍ ለኢትዮጵያ እንዲያደርግና መንግሥት ደግሞ የገበያ ስስር እንዲያመቻችላቸው ጠይቀዋል ይህ በእንዲህ እንዳለ የአለም ባንኩ ፕሬዝዳንት አጃይ ባንጋ የመጀመሪያ ጉብኝት መዳረሻቸውን ኢትዮጵያን ማድረጋቸው ሀገሪቱ በኢኮኖሚ ዲፕሎማሲ ዘርፍ ስኬት እያስመዘገበች መሆኑን ትልቅ ማሳያ ነው ሲሉ የገንዘብ ሚኒስትሩ አህመድ ሺዴ ለኢቲቪ ተናግረዋል የአለም ባንክ በቀጣይ ከኢትዮጵያ ጋር በተለያዩ ጉዳዮች ላይ በጋራ ለመስራት ዝግጁ መሆኑን ነው የባንኩ ፕሬዝዳንት አጃይ ባንጋ ያረጋገጡት ብለዋል ሚኒስትሩ አህመድ ሺዴ ከሚኒስትሩ ጋር ቆየት ያደረገው ተስፋዬ ጫኔ ነው የገንዘብ ሚኒስትሩ አቶ አህመድ ሲዴ በቅድሚ ያለ ጊዜው አመሰግናለሁ በጣም ቅድም አመሰግናለሁ የአለም ባንክ ፕሬዚዳንት በኢትዮጵያ ጉብኝት እያደረጉ ነው እና የመጀመሪያ ጉብኝታቸው ነው እንደው ምን ማለት ነው ለኢትዮጵያ ይሄ ኢትዮጵያን የመጀመሪያ ምርጫቸው ማድረጉ ከሚለውን ጀምር የአለም ባንክ ፕሬዚደንት የመጀመሪያው ሀላፊነት ከያዘ በኋላ ኦፊሻል ጉብኝት በአፍሪካ የመጀመሪያ የመረጠው ኢትዮጵያ ነው ይህ የመምርጥበት ዋና ምክንያት ኢትዮጵያ አንደኛ በህዝብ ም ትልቅ ሀገር ነች በፈጣን እድገት ላይ የሚገኝ ኢኮኖሚ ነው ያለው በቀጠናውም ትልቅ ሚና ያላት ሀገር ነች በተለይ ደግሞ አይዳ የሚባለው የዓለም አቀፍ የኮንሴሽናል ና ግራንት ፋይናንስ የሚሰጠው የዓለም ባንክ አካል ሁለተኛ ትልቁ ጉዙፍ ተጠቃሚ በአለም ደረጃ ኢትዮጵያ ነች ስለዚህ ከዚህ ጋር ተገናኝቶ ለኢትዮጵያ ያላቸውን ትኩረት የሚያሳይ ነው ማለት ነው ወደብ አፍሪካ ፕሪቶሪያ ሰላም ስምምነት በኋላ ነገሮች እየተቀየሩ ና በርካታ አለም አቀፍ ተቋማትም እንግዲህ የአለም ባንክ ፕሬዚዳንት ጨምሮ ወደ ኢትዮጵያ እየመጡ ነው ና ይሄ ለኢትዮጵያ ኢኮኖሚ ምን ማለት ነው ሁለት መሰረታዊ ውጤቶች አሉት አንደኛ በልማት ፋይናንስ አቅርቦት ትልቅ መሻሻል ነው ያለው ከሰላም ስምምነቱ በኋላ በጣም ከፍተኛ ገኝመት ነው ያለው በአሜሪካ በኩል በጣም የዴዚግኔሽኑ ከመነሳቱ ጋር ተገናኝቶ የተለያዩ የአሜሪካ የዴቨሎፕመንት ፋይናንሽ ኢንስቲቱሽን ኢትዮጵያ የሚያግዙበት መልክ የቅርብ ዝግጅት ስራ ያደረጉ ነው ያሉት ስለዚህ ከአሜሪካ መንግስትም በአለም ባንክ በኩል እና በአይምፍ በኩል ለኢትዮጵያ የሚያደርገውን ድጋፍ ወደ ነበረበት መልሰዋል ማለት ነው በአሁኑ ጊዜ ስለዚህ በቀጣይ ከአይምፍ ጋር የሚኖር ውይይት ከአለም ባንክ ጋር የምናደርጋቸው ተጨማሪ የልማት ፋይናንስ ጉዳዮች የአሜሪካ መንግስትም ይሁን የአውሮፓ መንግስታት በክፍስኛ ደረጃ ማገዝ ጀምረዋል በቅርቡ የአዲስ አበባ ጅቡቲ ኮሪዶርን በኤክስፕረስ ለማገናኘት 730 ሚሊዮን ዶላር ሲጸድቅም በሙሉ ድምፅ ነው የጸደቀው ማለት ነው የአሜሪካ መንግስት እንደውም በደንብ ደግፋ የተንቀሳቀሰችበት ሁኔታ ነው ያለው ስለዚህ ይሄ ኢኮኖሚክ የኢኮኖሚክ ዲፕሎማሲያችን ጥሩ ደረጃ ላይ ያለ መሆኑ የሚያሳይ ነው ክቡር ጠቅላይ ሚኒስትራችንም የተለያዩ አገሮች ጭምር በመጎብኘት በአውሮፓ ጎብኝቶች በማድረግ የአውሮፓ መሪዎችን በማነጋገር ከአሜሪካ መንግስት ኃላፊዎች ጋር በስልክም በአካልም እዚህ መጥቶ ከፍተኛ ውይይቶች ተደርገዋል ስለዚህ ኢትዮጵያ ጦርነትም ጭምር አጋጥሟት የኢኮኖሚ ሪፎርም ስራውን አጠናክራ ነው የቀጠለችው የልማት ስራዋን ጎንሎጎን አጠናክራ ነው የቀጠለችው በዚህም ጠንካራ የእድገት ውጤት አረጋግጣለች አሁን ደግሞ በሰላም ደግሞ ይሄ እድገት የበለጠ ሊያድግ እንደሚችል ከፍተኛ ፖቴንሻል ያለ መሆኑ በደንብ አይተዋል ሌላው በተለይ ደግሞ የኢትዮጵያን ሁለተኛውን የኢኮኖሚ ሪፎርም ለመደገፍ የአለም ባንክ ምናልባት እየገባው ቃላለው የፕሬዚዳንቱ ጋር የተነጋገራችሁን ነገር ምን ይመስላል በተለያዩ የአለም ባንክ ፋይናንሲንግ ኢንስትሩመንቶች ለማገዝ ቃል ገብተዋል ማለት ነው የክላይሜት ላይ የሰራን ያለነው ስራ በከፍተኛ ደረጃ ነው ያደነቁት ለዚህም አለም ባንክ ማገዝ የሚችልባቸው ኢንስትሩመንቶች ያሏቸው መሆኑና የሚያግዙ መሆኑንም ቃል የገቡበት ነው ማለት ነው ስለዚህ ኢትዮጵያ ደግሞ ከአይዳ ያለ ተጠቃሚነት እንዲያድግ እሱም ጠንካራ ድጋፍ እንደሚሰጡም መግባባት ላይ የተደረሰበት ነው ማለት ነው ሌላው በዚህ ጉብኝት ትልቅ ትኩረት ሲሰጠው ኢትዮጵያ በመንግስት በጀት አማካኝነት በመንግስት የልማት ድርጅቶች አማካኝነት የሚሰራው የልማት ስራ እንደተጠበቀ ሆኖ አሁን በተለይ በተለይ በሪፎርሙ የግሉን ሴክተር ሚና ለማሳደግ የተደረገ ያለውን ጥረት በከፍተኛ ደረጃ አድንቀዋል በተለይ ደግሞ ሰፊ ኢንቨስትመንት ሊመጣ የሚችለው በፕራይቬት ሴክተር ነው ስለዚህ እሳቸውም ባላቸው አለም አቀፍ ትስስርና ልምድ ኢትዮጵያን በኢንቨስትመንት ረገድ ለማገዝ በፕራይቬት ኢንቨስትመንት ለማገዝ ቃል ገብተዋል ኢትዮጵያ በተለይ ደግሞ ያለባትን እዳ በማሸጋሸግ በኩል ደግሞ ቅናሽ በማድረግ በኩል ምናልባት በተለያዩ አጋጣሚዎች ስራዎች ሲሰሩ እንደነበር ይታወሳል እና አሁን ላይ ከፕሬዚዳንቱ ጋር የተደረገ ውይይት ይኖር ይሆን ምን አይነት ምላሽ ስተገኘ ኮመን ፍሬምወርክ የሚባለው የእዳ ሽግሽግ ወይም የእዳ ቅነሳ ወይም የእዳ ፎይታ ፕሮግራም ኢትዮጵያ አመልክታለች ለኢትዮጵያ ተብሎ ራሱን የቻለ የክሬዲተር ኮሚቴ ተቋቁመዋል በቻይና እና በፈረንሳይ አብሮ ሰብሳቢነት ማለት ነው ስለዚህ ያኛው የድርድር ሂደትም ቶሎ እንዲያልቅ በአለም ባንክ በኩል የቴክኒክ እገዛ የአመራር ድጋፍም በአይምፍ ጋር በጋራ በመቀናጀት የሚያግዙ መሆኑን ከመግባት ላይ ተደርሰዋል ማለት ነው ስለዚህ በቀጣይ ላይ የሚተገብሩ ሪፎርሞች የኤዳ ሽግሽጉም የኢትዮጵያን የዳ ጫና ለማቀለል እንዲያስችል የተደረገ ያለው ጥረት ቶሎ እንዲያልቅና ኢትዮጵያ ዳ ቅነሳ እንድታገኝ የበኩላቸውን እገዛ የሚያደርጉ መሆኑ አረጋግጠዋል ማለት ነው በአጠቃላይ ኢትዮጵያ ሰላሟን አረጋግጣ የኢኮኖሚ ስራውን አጠናክራ ለመቀጠል አሁንም የነደፈችው ሪፎርም በጣም ወቅታዊ ና ትክክለኛ መሆኑን የተገነዘቡበት ፖቴንሻሉ ከፍተኛ መሆኑ ያዩበት ይህም የሚያሳየው በአሁኑ ጊዜ ኢትዮጵያ ያላት ተሰሚነት እና ሚና ለኢትዮጵያ የሚሰጠው ግምት ከፍተኛ መሆኑን የሚያሳይ ነው ማለት ነው በአለም ደረጃ የኢፌድሬ የገንዘብ ሚኒስትር አቶ መልሽዴ ለጊዜውም ለሀሳቡም አመሰግናለሁ በጣም አመሰግናለሁ ከዚሁ ርዕሰ ጉዳይ ሳንወጣ የሰሞኑን የአዲሱን የዓለም ባንክ ፕሬዚዳንት አጃይ ባንጋ ጉብኝት በተመለከተ ለኢትዮጵያ ምን ጠቀሜታ አለው ስንል ማብራሪያ እንዲሰጡን የምጣኔ ሀብተ ባለሙያውን አቶ ዘመዴነ ንጋቱን እዚህ ቲቪ ስቱዲዮ ጋብዘናቸዋል ከሳቸው ጋር ቃለምልስ ከማድረግ በፊት ግን እስኪ ኢትዮጵያ ከአለም ባንክ ጋር የነበራት ግንኙነት ምንድን ነው የሚለውን እናነሳለን ስለመጡ እናመሰግናለን እንግዲህ እንደሚታወቀው ከኢትዮጵያ የልማት አጋሮች ትልቁ የአለም ባንክ መሆኑ ይታወቃል እናም እንግዲህ የአለም ባንክ ፕሬዚዳንት የመጀመሪያ መዳረሻቸውን ነው እንግዲህ ኢትዮጵያ ያደረጉት ይህ ምን ማለት ነው የሚለውን ከእንግዳይ ጋር ቆይታ እናደርግበታለን ከዚህ ባሻገር እንግዲህ የአለም ባንክ ከኢትዮጵያ ጋር ያለው ምን ይመስላል የሚለውን ስንመለከት በመሰረተ ልማት በሰብአዊ ልማት እንደዚሁም ደግሞ በሪፎርም ስራዎች ነው እንግዲህ ተቋሙ ሁነኛ አጋር መሆኑን እያሳየ የሚገኘው ማለት ነው ይህም የዓለም ባንኩ ፕሬዚዳንት ኢትዮጵያን የመጀመሪያ መዳረሻ ማድረጋቸው ራሱ ይህንን ያመላክታል ማለት ሌላው የዓለም ባንክ ፕሬዚዳንት በኢትዮጵያ ጉቢታቸው ባለፈው ዓመታት የነበረውን ነገር ደግሞ ስንመለከት ምን ይመስላል በአጠቃላይ እንግዲህ ያለፉት ዓመታት ከኢኮኖሚ አንጻር ኢትዮጵያ በግጭት ውስጥ ነበረች ኮሮና ነበረ ድርቅን ተቋቁመ ያስመዘገበችው ነገር ደግሞ አንድ አግራሞትን የፈጠረ ጉዳይ መሆኑን ነው ከጉብኝታቸው ለመርዳት የሚቻለው ሌላው የሀገሪቱ የኢኮኖሚ ሪፎርም ስራዎችን ባንኩ በቴክኒክ እንደሚደግፍም ቃል ገብተዋል በፋይናንስ በኩልም እንግዲህ ያው የመፈራረሞችም እየተካሄዱ ይገኛሉ የገንዘብ ሚኒስትሩን ጨምሮ ማለት ነው ለግሉ ዘርፍም እንግዲህ ምቹ ሁኔታዎችን በመፍጠር በኩል እንግዲህ የዓለም ባንክ ፕሬዚዳንት እዚህ መምጣታቸው ትልቅ አስተዋጽኦ እንደሚኖረው የሚነገረው የግብርና ስራዎችን ለማገዝ ለመልሶ ግንባ ግንባታ ለዳቅነሳ የውሃ ፕሮጀክቶችን እንዲሳኩ ለማድረግ ኤሌክትሪክ አቅርቦት እንደዚሁም ደግሞ የእድገት ምንጮችን ለማስፋትም ይኸው የአለም ባንክ ፕሬዚዳንት የኢትዮጵያ ቆይታ የራሱ የሆነ አስተዋጽኦ እንደሚያበረክት ነው የሚጠብቀው ሌላው የምናነሳው ነጥብ እንግዲህ የአለም ባንክ ለኢትዮጵያ ምንድን ነው የሰጠው የሚለው ነጥብ ነው አንዱ እንደዚህ ሰውየው ወደዚህ መጥተው ጉብኝት እንዲያደርጉና ለቅናት ለቀናት ኢትዮጵያ ውስጥ እንዲቆዩ ያደርጋቸው ሌላው ኢትዮጵያ እንግዲህ ከፍተኛ ኢንቨስትመንት አቅም እንዳላት ነው የሚታወቀው ከዚህ አንፃር ከፍተኛ ለስራ ዝግጁ የሆነ ህዝብ እንዳላት ይታወቃል ፖሊሲዎችን ለኢንቨስተሮች ምቹ ለማድረግ እየተሰራ ያለው ስራ ደግሞ በቀጣይ አብሮ ለመስራት የአለም ባንክ ፕሬዚዳንትን ጉብኝት ያሳያል ማለት ነው ከውጭ ምንዛሪ የዳማ ቀለል ስራ በቀጣይ እንደሚሰራበትም ነው እንግዲህ ከጠቅላይ ሚኒስትር አብይ አህመድ ጋራ የአለም ባንኮ ፕሬዚዳንት አጃይ ባንጋ በኢትዮጵያ ቆይታቸው የተነሳው ነጥብ ማለት ይቻላል ይህን ያህል በአንኳሩ ካነሳን አሁን ወደ እንግዳችን እንመለስ በድጋሚ እንኳን እንደናመጡ አቶ ዘመዴ ነ አመሰግናለሁ እኔም አመሰግናለሁ ለጊዜው እንግዲህ የመጀመሪያ ማድረገው እኛ ካነሳቸው ነጥቦች ባሻገር እሱ እንዳንድ የምጣኔ ሀብት ባለሙያ ሲቃኙት የአለም ባንክ ፕሬዚዳንት አጃይ ባንካን የኢትዮጵያ መምጣት እንደው ለኢትዮጵያ አሁን ላለ ኢኮኖሚ እንቅስቃሴ እየተሰሩ ላሉ ፕሮጀክቶች ምን ፋይዳ ይኖረዋል ብለው ያስባሉ በአጠቃላይ ብዙ ነገሮች ነካክተዋል እኔ ለየት ባለመንገድ ደግሞ ሊጨምርበት በመጀመሪያ ነገር አድማጮች ማስረዳት ምፈልገው ኢትዮጵያ የአለም ባንክ አባል የሆነችው በፈረንጆች በ945 ዓ ም ነው በጣም ሩቅ ነው እንደውም ካቋቋሙት አባል አገሮች አንዷ ኢትዮጵያ ነች ስለዚህ የሰባ ምናምን አመት አባል ሆነ ቆይታለች ማለት ነው አሁን እንዳልከው አዲሱ ፕሬዚደንት ለመጀመሪያ ጊዜ የአፍሪካ ጉብኝታቸውን በኢትዮጵያ ሲጀምሩ ብዙ ትርጉም አለ ምክንያቱም እኚ ሰው ብዙ ኃላፊነት ያለባቸው አለም አቀፍ ሀላፊነት ሆና ሁሉም ሀገር ዝም ብሎ አይሄዱም እንደውም ከዚህ በኋላ የት ነው የሚሄዱት ብትል ናይጄሪያ ነው ሁለቱን ትልልቅ ሀገሮችን የመረጡት አፍሪካ ውስጥ ያሉት ሰው አንዱ ትልቅ ሁለተኛ ነገር ግን ምን ትርጉም ይሰጠዋል በተለይ ለኢንቨስተሮች ከውጭ ለሚያው ሰው አለም ባንክ ለኢትዮጵያ ጋራ ሙሉ በሙሉ ለመደገፍ መጥቻለሁ ሲል ከውጭ ሆኖ ለሚያውሰው ኮንፍደንስ ወይም የመተማመን ይሰጠዋል ማለት ነው ምታቅ ሶስት ዓመት ትንሽ የመቀዛቀዝም ሁኔታ ነበረው ሪሌሽንሽፕ ና የሳቸው እዚህ መምጣት ሶስት ቀን ኢትዮጵያ መቆየታቸው ብዙ ነገሮች ማየታቸው ራሱ ወረቀት ላይ ተጽፎ ከሚቀርብላቸው የበለጠ ኢንዱስትሪ ፓርኮቹ ምክንያቱም ኢትዮጵያ ወደ ኢንዱስትሪ መሪ የገባች ነው ሌሎችን የሚያዩ ሴቶችንም የሚረዳበት በማየታቸው ትልቅ ትርጉማ ዋናው ግን ከውጭ እኔ እንደማየው በተለይ በቅርቡ ዋሽንግተን ነበር የዛሬ ሁለት ሳምንት ብዙ ሰዎች ስናነጋገር ኢትዮጵያ ሊሄዱ ነው የሚለው ራሱ ትልቅ ትርጉማ ሁለተኛ ነገር ኢትዮጵያ አለም ውስጥ እንግዲህ ግሎባሊ ያላት ሪሌሽንሽፕ እየተጠናከረ መጥቷል ማለት ምክንያቱም አለም ባንክን የሚመራው ማን ነው ብለን በምናየበት ጊዜ አሜሪካኖች ናቸው ከአሜሪካን ጋር የኢትዮጵያ ግንኙነት እየተጠናከረ እነሱ ካላስጠደቁ አንድ ነገር ከአለም ባንክም ከአይኤምኤፍ ምን ማግኘት ና በዚያ ዚያ ትርጉ መስጠት ቻለ እዚሁም ፕሬዚዳንቱ ገና እኮ ከመቀመጣቸው ነው ወደ ኢትዮጵያ የመጡት ገና የመጀመሪያ ስራቸውን ገና ቢሮቸውንም አልለመዱም ገና ገና አንድ ወር ተኩላቸው ነው ስልጣን ላይ ከወጡት ና ይሄ እንዳልኩ ይሄ በጣም ትልቅ ትርጉም አለው ተለቅ ያለ ሀገር ለማደግ ይች የሚችል አገር እሳቸውም እንዳሉት እኛም ብዙ ጊዜ እንደምንሰጠው ያለፉት ሶስት አመት ያሁሉ ቻለንጅ ተጽዕኖ እያለባት ኢትዮጵያ 6.2% ማደግ መቻል ራሱ ትልቅ ትርጉም እና እሱን እንዴት ነው ሰስቴነብል በቀጣይነት እንዲሄድ እንዲያደግ የምናደርገው የሚለውንም ትርጉም ሰጥ ሌላው ምንድ ነው ከአለም ባንክ ኢትዮጵያ የምታገኘው ፋይናንስ ከሌላ ውጭ ከምታገኘው ለየት ያለው ነው እስከ አርባ ዓመት ድረስ ከወለድ ነፃ ወይም በጣም ትንሽ ወለድ ያለው ብድር ነው ኢትዮጵያ የምትወስደው እንደውም ብዙ እርዳታ ነው የአይዳ ከሚባለው ግሩፕ ነው ከአለም ውስጥ ለኢትዮጵያ ወደፊት እዳ ጫናዋን ሲቀነስላትም በምትከፍልም ጊዜ ዝቅተኛ በሆነ መንገድ ስለምትከፍለው ለኢኮኖሚዋ የውጭ ምንዛሬንም ሴቭ ለማድረግ ምክንያቱም ገበያ ውስጥ ኮመርሻል ማርኬት ውስጥ ገብታ ስትበደር በከፍተኛ ደረጃ ነው ኢትዮጵያን ብዙ ዲቨሎፒንግ ከና ስለዚህ ከእና ለም ጋር የተጠናከረ ሪሌሽንሽፕ በኢሜጅ ደረጃ ትልቅ ትርጉም አለው ግን በሳብስታንስ ደግሞ ደረጃ አሁን እንዳልፉት ቅድምበት ጊዜ ስራ ሱ አሁን እኮ ለቀናትን እየቆዩ ያሉት እስካሁን አልሄዱም አሁን እኛ ስቱዲዮ ድረስ ኢትዮጵያ ውስጥ ናቸው ያሉት አጋጣሚ ትላንት የእሳቸው አንቱራዥ ጋር ተገናኝቸን ቁርስ ማብረን በልተ ነበር ና እንደውም የአለም ባንክ ሲባል ሰቡ ምናልባት የማይገነዘቡ አይኤፍሲ የሚባል ለፕራይቬት ሴክተር የሚያበድር ትልቅ ድርጅት አላቸው በእሱ ምክንያት ነው እንደም ያሚት ናቸውና ለፕራይቬት ሴክተር ምክንያቱም በኢትዮጵያ ኢኮኖሚ ኢኮኖሚው የሚሰጥ አይኤፍሲ የሚባል የዓለም አቀፍ ፋይናንስ ኮርፖሬሽን ይባላል እነሱም ዝግጁ ነን በተለይ በማኒፋክቸሪንግ በተለይ አግሪካልቸራል ትራንስፎርሜሽን ላይ ብዙዎችን ያነቃቃል ዓለም አቀፍ ተቋማትን እያሉኝ ነው በጣም ትልቅ ትርጉም ሌላው ደግሞ እስከ ተናገሩት ነጥብ ላንሳሎት አቶ ዘመዴነ የአለም ባንክ ፕሬዝዳንት አጃይ ባንጋ ኢትዮጵያ ለአለም ባንክ የምስራቅ አፍሪካ ቀጠና ናት የሚል መልእክት ሁሉ አስተላልፈዋል እንግዲህ ትልቅ ንግግር ነው በሳቸው ደረጃ ያለ መሪ ና ይሄ ለኢትዮጵያ የውጪ ቀጥታ ኢንቨስትመንት ይሄ ንግግራቸው ምን በጎ ነገር ይዞ ይመጣል ብለው ያስባሉ ያጠናክረዋል እኛ ሁልጊዜ ብዙዎቻችን ሌሎችም የሚያወሩት አናሊስቶች የሚያወሩትን ያጠናከረ ከሳቸው ደረጃ ሲሆ ምክንያቱም በኢኮኖሚ ደረጃ አሀዙ የሚያሳየው ሶስተኛው ከአፍሪካ ከሳራ በሳች ካሉት ኢኮኖሚ ሶስተኛው ትልቁ ነው 156 ቢሊዮን ጂዲፒ ያለው ሀገር ነው ነገር ግን ይህ ኢኮኖሚ ከዚህም የበለጠ ማደግ ይችላል ኢትዮጵያ ደግሞ ከ126 ሚሊዮን ወደ 180 ሚሊዮን ህዝብ እየሄደች ያለች አገር ስለሆነች ለምስራቅ አፍሪካ መሰረት አንከር ልትሆን ትችላለች የሚል አቋም ከዚህ በፊትም የተወሰደ ነው አሁን ግን በእነሱ ድጋፍ በራሳችን ሀብት በሀገራችን ኢኮኖሚክ ሪፎርም እየተጠናከርን ስንሄድ ይሄ ነገር ትርጉም ይኖረዋል የበለጠው የምስራቅ አፍሪቃ ነገር ሲያነሱ አቶ ዘመዴነ እንግዲህ የአለም ባንክ ፕሬዚዳንት ኢትዮጵያ ውስጥ የዚህን ያህል ቀን መቆየታቸውን የተለያዩ ተቋማትን መጎብኘታቸውን ስናይ አለም አቀፍ ኢኮኖሚያዊ ተቋማት እንደዚህ እንደ አለም ባንክ ወደ ኢትዮጵያ መምጣት ምስራቅ አፍሪካ መምጣት እንደ ለቀጠማው የሚጨምረውን ነገር እንደ ቢያነሱልኝ በዚሁ አጋጣሚ በጣም ምክንያቱም ኢትዮጵያን እንደ ፋውንዴሽን ወይም ኢስት አፍሪካ ምስራቅ አፍሪካን የምትይዝ አገር ኢኮኖሚ በፖለቲኮም ጂኦፖለቲክስም በኢኮኖሚ የሚል ድምዳሜ አለው አዎ ይሄ በፊትም ጀምሮ ይታሰብ የነበረ ነገር አሁን ግን በተለይ አሁን ሰላም ስለመጣ ምክንያቱም ያለፈ ሶስት ዓመት እንደተባለው በኮቪድ በሌላ ምክንያት ብዙ ቻሌንጅ የነበረ አሁን ግን ወደ ሰላም እየገባች ያለች ሀገር ስለሆነ ኢኮኖሚ ላይ ትኩረት ጊዜ እድገት ብናፋጥ ነው ምክንያቱም አካባቢው አንሴትል ሊሆነ ነው እያየ ለም ጎረቤት ሀገሮች ብዙ ግን ሰላም እያደገች ከሄደች በኢኮኖሚ ካገዝናት ነው ትርጉሙ እና ይሄ ባይደዌ ይሄ አጋር ድርጅታ ለአይምኤፍ አይኤምኤፍ አሁን በቅርቡ ከኢትዮጵያ ጋር ቅድም ሚኒስትሩም እንዳሉት የፋይናንስ ጥያቄ ቀርቧል የዳ ቀነሳ ጥያቄ ቀርቧል ሁለቱም የተያዙ ድርጅቶች ናቸውና አለም ባንክ እንደዚህ ፖዚቲቭ ሆኖ ስለ ኢትዮጵያ በሚንቀሳቀቅ ጊዜ የአይምኤፍም ደግሞ አብሮ ይሄዳል ማለት ነው ለኢትዮጵያ ከፍተኛ ትርጉም አለው በአንድ መስመር እስኪ ግለጹት ይሄንን ቆይታቸውን የአለም ባንክ ፕሬዚዳንት እንደውንዳ እንደ የመጣኔ አብት ባለሚያ በአንድ መስመር በጣም ስኬታማ ለኢትዮጵያ አቶ ዘመዲነ ነጋቱ የመጣኒ ሀብት ባለሙያ የዓለም ባንክ ፕሬዚዳንት በኢትዮጵያ ያለውን ቆይታ በመመልከት ለኢትዮጵያ ምን ፋይዳ የሚለውን ከምጣኔ ሀብት አንጻር ስለተነተኑልን አመሰግናለሁ አመሰግናለሁ እኔም መልካም ዜና ለአዲስ አበባ ለድሬዳዋ ከተማና እንዲሁም ለሶማሌ ክልል ግብር ከፋዮች ግብር ለመክፈል ከዚህ ቀደም እንደነበረው ወረፋ መጠበቅና መጉላላት ቀረ የሲቢብር ወይም የሞባይል ባንኪንግ አገልግሎቶችን ተጠቅመው ካሉበት ሆነው ውድ ጊዜው ሳይባክን ክፍያውን ይፈጽማሉ በመጀመሪያ የታክስ ክፍያ ኮደያዛ አጭር የጽሑፍ መልእክት ከገቢ ሰብሳቢው ተቋሚ ደርሶታል በመቀጠል ሲቢ ብርን ተጠቅመው ፔቢል ወይም የክፍያ አገልግሎት የሚለው አማራጭ ውስጥ በመግባትና የክፍያ ኮዱን በማስገባት በቀላሉ ክፍያውን ይፈጽማሉ እንዲሁም የሞባይል ባንኪንግን ተጠቅመው ዩቲሊቲስ ወይም ክፍያዎች የሚለው አማራጭ ላይ የክፍያ ኮዱን በማስገባት በቀላሉ ይከፍላሉ በመጨረሻም የማረጋገጫ የጽሑፍ መልእክት ይደርሶታል የግብር ክፍያውን በሲቢ ብር ወይም በኢትዮጵያ ንግድ ባንክ የሞባይል ባንኪንግ ይክፈሉ ውድ ጊዜውን ይቆጠቡ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ኢቲቪ ዜና 57 ነው የተከታተላቸው የምትገኙት በአማራ ክልል ያጋጠመውን የጸጥታ ችግር በውይይት ለመፍታት የክልሉ መንግስት ዝግጁ ነው ሲሉ ርዕሰ መስተዳድሩ ይልቃል ከፋለ ተናገሩ እርሰ መስተዳድሩ የክልሉን ወቅታዊ ጉዳይ አስመልክተውም መግለጫ ሰጥተዋል ይህ እርስ በርስ መጠፋፋትን እያስከተለ ያለው ግጭት የክልሉ ህዝብ የሚፈልገውን የህግ የበላይነት በኢኮኖሚ የመልማት ፍላጎትና እንደዚሁም ደግሞ የሰላም ፍላጎትን የሚያሳካ ከመሆን ይልቅ የሚያደናቅፍ በመሆኑ የተነሳ ልዩነትን በውይይት ለመፍታት መንግስት ዝግጁ ነው ሲሉ አስታውቀዋል የጸጥታ ችግሩ መንገድ በመዝጋት የሰዎችን ነፃ እንቅስቃሴ በመገደብ በክልሉ ላይ ከፍተኛ ኢኮኖሚያዊ ማህበራዊ ተጽዕኖ እያሳደረ ይገኛል ከዚህም በላይ በግጭቱ በጸጥታ መዋቅሩም በኔዋሪውም ላይ እርስ በርስ በመገዳደል በክልላችን ህዝብ ላይ ከፍተኛ የሆነ ሰብአዊ ኪሳራ እያጋጠመ ይገኛል ማንኛውም ችግር በውይይት በሰላማዊ መንገድ ቢፈታ ኢኮኖሚያዊና ማህበራዊ ኪሳራን ማስቀረት ይቻላል ሰብአዊ ጉዳትን ማስቀረት ይቻላል የሰላም ዋጋው ከፍተኛ ስለሆነ ሁሉም ጥያቄ አለኝ የሚል ወገን ያለ ያለምንም ገደብ በየደረጃው እየተዋየነ የህዝብ ተሳትፎ የታከለበት ችግሩን ለመፍታት መረባረብ ይገባናል በአማራ ክልል እየታየ ያለውን የጸጥታ ችግር መልክ ለመያስያዝ ና እንደዚሁም ደግሞ የህግ የበላይነትን ለማስከበር ብሎም መንግስታዊ ሀላፊነትን ለመወጣት የሀገር መከላከያ ሰራዊት ከአማራ ክልል የጸጥታ መዋቅርና ከማህበረሰቡ ጋር እየሰራ ስለመሆኑም ነው ርዕሰ መስተዳድሩ ያስታወቁት ሆኖም በዚህ እንቅስቃሴ ፍላጎታቸው የሚገታ አካላት የሰራዊቱን ጥረት ከማጠልሸትና ስም ከማጉደፍ ዘመቻና ትንኮሳ እንዲታቀቡም ርዕሰ መስተዳደር ይልቃል ከፍ አሳስበዋል የክልላችን ጸጥታ መዋቅርና መከላከያ ሰራዊት ህግ በማስከበር በተለያዩ አካባቢዎች እየተንቀሳቀሰና እየሰራ ይገኛል ይሄ እንቅስቃሴውና ስራው መንግስታዊ ሀላፊነትን የህዝብን ጥቅም ለማስጠበቅ የህግ የበላይነትን ለማስከበር የሚደረግ እንቅስቃሴ መሆኑን ሁሉም የክልላችን ህዝብ ሊረዳው ይገባል በእንቅስቃሴ ሂደት ውስጥ በተለይ በመከላከያ ሰራዊት ያልተገባ ስም በመስጠት መርዘኛ ፕሮፓጋንዳ በመንዛት በጣም አስነዋሪና ጎጂ መሆኑን የክልላችን ህዝብ በደንብ መርምሮ ሊገነዘበው ይገባል አሁን ስናየው እያጋጠመ ያለው አንዳንድ አካባቢ የመንቀሳቀስ ሁኔታ በመከላከያ ላይ የመተንኮስ ሁኔታ በክልሉ ጸጥታ መዋቅር ላይ የመተንኮስ ሁኔታ እያደረ እየዋለ ሲሄድ ክልላዊ አለመረጋጋት ስርዓት አልበኝነት እና ሌሎች መሰረታዊ ሸቀጦችን ጨምሮ የህክምና እና ሌሎች ግባቶችን የሚያስተጓጉልና የሚያቆም እና ክልላችን ለበለጠ አደጋ ላይ የሚጥል በመሆኑ የክልላችን ህዝብ በውል እንዲገነዘበው ጥሬን አስተላልፋል የምሽቱ ቲቪ ዜና 57 እየተላለፈላችሁ የሚገኘው ከዚህ ሸጎሌ ከሚገኘው አዲሱ ኢቢሲ ሚዲያ ኮምፕሌክስ ከዋናው የቴሌቪዥን ስቱዲዮ ነው ይሁንና ታዲያ ኤቢሲ ለአዲሱ የሚዲያ ኮምፕሌክስ ግንባታና ና አጠቃላይ ለተቋማዊ ሪፎርሙ የድርሻቸውን ላበረከቱ አካላት እውቅና ሰጥቷል የተቋሙ ሪፎርም ስራም ቀጣይነት ያለው በመሆኑ ሰራተኞች ጠንክረው መስራት እንዳለባቸውም ነው በስነስርቱ ላይ የተጠቆመው የተከታተለው ትዕግስቱ ቡቻይ ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ ባስገነባው በአዲሱ ሚዲያ ኮምፕሌክስ በልዩ ጥራትና ፎርማት ስራ መጀመሩ ይታወሳል ለተቋሙ አጠቃላይ ሪፎርም ስራዎች አስተዋጽኦ ላበረከቱ ለኢቢሲ ሰራተኞችና ባልደርሻ ባልድርሻ አካላት ይውቅና ያሰጡት የኢቢሲ ዋና ስራ አስፈጻሚ አቶ ፊሳ ይታገሱ አንጋፋ የሆነውን ኢቢሲ የሚመጥን የሪፎርም ስራዎችን በመስራት ሂደት የተቋሙ ሰራተኞች ና ባልድርሻ አካላት አስተዋጽኦ ከፍተኛ ነው ብለዋል የጀምርነው ለውጥ ለማጽናትም ሰራተኞች መትጋት አለባቸው ያሉት አቶ ፊሳ በመፍጠን በመፍጠንና በመፍጠር ተቋሙን ከጊዜው ጋር ማዘመን አስፈላጊ ነው ብለዋል ይህን አንጋፋ ተቋም አንጋፋነቱን የሚመጥን ዘመኑን ደግሞ የሚዋጅ አድርጎ መቅረጽ ማነዝ የተለያዩ ለውጦችን ማምጣት በጣም አስፈላጊ ስለነበረ ለዚህ ሰራተኞች ዛሬ ቃል የምንገባበት የጀመርነውን ለውጥ ለማጽናት ለውጡን ለማጽናት ስንል አዳዲስ ሀሳቦች ለመጨመር የተጀመረውን ለማስፋት ስራዎቻችንም ደግሞ ያመጣናቸው ለውጦች ወደኋላ እንዳይንሸራተቱ ጠብቀን ለማቆየት ቃል የምንገባበት ነው ማጽናት ስንል መፍጠር ማስፋት መጨመር ማለት ነው ዶክተር ጎጌ ተስፋዬ የሴቶችና ማብራዊ ሚኒስተር ሚኒስትር እና የኤቢሲ የቅድሞ የቦርድ አባል በዝግጅቱ ተገኝተው ኤቢሲ በተለያዩ ሚራፎች ያመጣቸው ለውጦችን አድንቀው ቀጣይነት እንዲኖረውም ጠይቀዋል ይህ ተቋም ባለፈባቸው ሂደቶች ውስጥ ሁሉ የየራሱን አሻራ በየቦታው እያኖረ የመጣ ተቋም ነው አሁንም የበለጠ ደግሞ በሶስት ምዕራፍ የከፈላችሁትን የለውጥ ሂደት በተለይ በዚህ በማጽናት ቀድሞ የያዛችሁትን መልካም ነገር የምታስቀጥሉበት እና የምታጸኑበት ምዕራፍ እንዲሆን የበለጠ ውጤታማ ምንድ መልካም ምኞቴን ለመግለጽ ወዳለው ቀጣይ ብዙ ስራ ይጠበቃል ሁሉም የኢትዮጵያውያን አይኖች እናንተ ላይ ናቸው ኢትዮጵያዊነትን የምታጸኑ ስለሆነ የበለጠ እንድትተጉ አደራ ላለው ሽልማት የተበረከተላቸውም ደስተኛ መሆናቸውን ገልጸው ተቋሙን ሪፎርም የማድረግ ስራም ቀጣይነት ያለው በመሆኑ ሁለም ዝግጁ መሆን ይገባናል ብለዋል ለአፍሪካን ተወዳዳሪ የሚሆን ሚዲያ ኮምፕሌክስ ገንብተናል የሚል ነገር ያለኝ ነ ስለዚህ እንደ ሰራተኛም እንደ አንድ አመራርም እዚህ በመሳተፍና ቀጣይ ላለው ነገር ላይ እዚህ ላይ ራሴን እዚህ በማገኘት ደስ ብሎኛል ቀንና ማታ ለፍተን ከለወጥ ነው በኋላ አሁን ስናየው ውጤቱ በጣም የሚያስደስት ነው በግልም ደስ ብሎኛል ስስራ የነበረው መደበኛ ስራ ነበር ግን በተለየ ኮሚትመንት ነበር ስስራው የነበረው ያ እንደሚያስሸልም ደግሞ ዛሬ ያየው በግልም ተሸልም ያለው እንደ አቅርቦት ዲቪዥንም ተሸልመናልና ከፍተኛ ደስታ ነው የሚሰማኝ እንሸለማለን ብለን አይደለም ስራ የሰራ ነው አገርን ገንባ ብለን ነው ስንሰራ የነበረው የአገር ተቋም ነውና አገርን ነው የገነባ ነው ማለት ይቻላል አሁን በዚህ ደረጃ ስታይ ዛሬ በጣም ደስ የሚል ነገር ነው ብዙ ነገሮች ተሰርቶ ብዙ ነገሮች ተከናውነው ስታይ የማይመስሉ ነገሮች ነበሩ እና ዛሬ ላይ ስንደርስ እንደዚህ አይነት ነገሮችን ተሰርቶ አሁን ሰው ሁሉ ሲጎበኝ ሰው ሁሉ ሲያይ ሲደሰት በጣም ትልቅ ደስታ ነው በዝግጅቱ ከዚህ በፊት የኢቢሲ ቦርድ አባል የነበሩ ለኢቢሲ ሪፎርም ስራ የበኩላቸውን አስተዋጽኦ ያበረከቱ አካላትም የተሸለሙ ሲሆን የኢቢሲ ዋና ስራ አስፈጻሚ አቶ ሳይታገሱም አይታገሱም ከሰራተኞች ሽልማት ተበርክቶላቸዋል በአዲሱ ሚዲያ ኮምፕሌክስ በልዩ ዝግጅት ከስኒ 28215 ዓ ም ጀምሮ ስራ መጀመሩም ይታውሳል በአዲስ አበባ ከአንድ ቢሊዮን ብር በላይ የተገነቡ 158 የመስሪያ የመሸጫና የማሳያ ሼዶች ተመረቁ ለ4200 ስርዓት ለከተማዋ ኗሪዎች የሚተላለፉት እነዚህ ሼዶችን የመረቁት ደግሞ የአዲስ አበባ አስተዳደር ምክትል ከንቲባ ዣን ጥራር አባይ ናቸው ጥላሁን ካሳ በአዲስ አበባ ከአንድ ቢሊዮን ብር በላይ በሆነ ውጭ የተገነቡ የመስሪያ የመሸጫና የማሳያ ሼዶች ከአራት ሺህ ለሚለቁ ስርጦች የሚተላለፉ ናቸው ሁሉም ክፍለ ከተሞች የተገነቡ እነዚህ ሼዶች ለስራ ወጣቱ በሁለት ወገን የስራ ድል የፈጠሩ መሆናቸው ነው የአስተዳደሩ ዲዛይን ና ግንባታ ስራዎች ቢሮ ሀላፊ ኢንጂነር አያልነሽ ሀብተ የተናገሩት ፕሮጀክቶቹ በአጠቃላይ የተከናወኑት በጥቃቅንና አነስተኛ በተደራጁ ወጣቶች በመሆኑ ቀላል የማይባል የኢኮኖሚ ተጠቃሚነትን ማረጋገጥ የቻሉ ሲሆን ሌላኛው ግብ ደግሞ የፕሮጀክቶችን መጠናቀቅ ተከትሎ ሼዶቹ እንዲሁ በጥቃቅንና አነስተኛ ለተደራጁ ወጣቶች የሚተላለፉ መሆናቸው ከተማ አስተዳደሩ ለስራ ዕድል ፈጠራ የቸረውን ትኩረት በግልጽ የሚያሳዩ ፕሮጀክቶች ሆነው እናገኛቸዋለን የሼድ ምርቃት ከተካሄደባቸው ክፍለ ከተሞች አንዱ ያቀይቃልቲ ዋና ስራ አስፈጻሚ ዶክተር አበራ ብሩ የበቁ ሼዶች ብዙ ሀብት የፈሰሰባቸው ስለመሆኑ ተናግሯል ከ መቶ ሚሊዮን ብር በላይ የፈጁ ሼዶችን ገንብተን ዛሬ ለተጠቃሚዎች ክፍት በማድረግ ላይ እንገኛለን ቀጣይ ወደ ንዝ ሼድም ገብተው ስራ ድል የሚመቻችላቸው ወጣቶች በሙያ በክሎት የተሻለ እንዲሆኑ ይፈለጋል የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራ ረባይ ሼዶቹ የሚተላልፉላቸው ስራ እጦች በተገቢ መንገድ መለየታቸውን ተናግረዋልም በመጀመሪያ ደረጃ የስራ ፈላጊ ወጣቶች በብሎክ እንዲለዩ በብሎክ እንዲተቹ አዲስ አበባ 4992 ብሎክ አለን በዚህ ብሎክ ውስጥ የሚኖር ሰው ይታወቃል ወጣቶችም ይታወቃሉ ሴቶችም ይታወቃሉ ስራ የሌለው ማን እንደሆነ ይታወቃል አሁን ከዩኒቨርሲቲ ግራጅዌት የሚያደርጉ አሉ ከቴክኒክና ሙያ ኮሌጆቻችን የመረቅናቸው ወጣቶች አሉ እነዚህን ጨምሮ መዝግበን አስተችተን ነዋሪነታቸው ተረጋግጦ መታወቂያ ያላቸውን ቅድሚያ ሰጥተን የስራ ድል ለመፍጠር ዝግጅት እያደረግን ነው ያለ ነው ዘርፉ ለበርካታ ወጣቶች የስራ ድል መፍጠሩን የገለጹት አቶ ዣንጥራር የሚያጋጥሙ የአሰራር ችግሮችን ለመፍታት ብዙ ርቀት ተኪዷል ነው ያሉት ሪሶርሱ ስኬርስ ስለሆነ እጥረት ያለበት ስለሆነ ይህን እጥረት ያለበት ሪሶርስ ለመጠቀም ያለው ፍላጎት ከፍተኛ ነው በዚህ ምክንያት ለረጅም ጊዜ በሸዱ ለመቆየት ያለው ፍላጎት ከፍተኛ ነው ላለመውጣት የሚደረገው ትግል ከፍተኛ ነው ይህን አጋጣሚ በመጠቀም ደግሞ ልክስክስ እጆች አልፎ አልፎ የሚስተዋሉ አልፎ አልፎ ለማይገባቸውም የመስጠትና አንዳንዶቹም አስፋፍተው ከሚገባቸው በላይ ለመያዝ የሚደረጉ ፍላጎቶችን የማረም ሁኔታ ተጠናቅሮ ቀጥሏል እርምጃም ወስደናል ይሄ ወደፊትም ይቀጥላል ለምረቃ የበቁ ሼዶች ከሚሰጡት አገልግሎት የከተማ ግብርናና ማኑፋክቸሪንግ ተጠቃሾች ናቸው የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ማንነትን አይቀጣጠልም የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ከአንድ ክፍለ ዘመን በላይ በተሻገሩ ጉዞችን እርሻው እንዲዘምን እንዲስሩ እንዲስፋፋል ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆነ ለብረካቶች የስራ ከታታሪዎችና ከጠንካራዎች ከሆነ 115 ዓመታትን ይዘልቅ አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አካሉ ለአለባበስም ሆነ እንደዚሁም ደግሞ በሀገራችን የተለያዩ ቦታዎች ለመንቀሳቀስ የአየር ሁኔታውን ማወቅ ግድ ይላል ከዚህ አንጻር አሁን የአየር ትንቢያ መረጃ ነው የምናቀርበው ሳምራዊ ታበበ በዛሬ ውሎ በአብዛኛው የክረምት ዝናብ ተጠቃሚ በሆኑት የሀገሪቱ ክፍሎች ማለትም በምዕራብ አጋማሽ በሰሜን ምስራቅ በደቡብ ምዕራብ እንደዚሁም በመካከለኛው የሀገሪቱ ክፍሎች ላይ የተስፋፋና ጥንካሬ ያለው የደመና ሽፋን ነበራቸው ከዚሁም ጋር ተያይዞ በአዲስ አበባ መተሃራ ባሌሮቤ ነቀምቴ ጅማ ና ደብረ ማርቆስ ዝናብ ተመዝግቦባቸዋል በነገ ለትም ከደቡብ ህንድ ውቅያኖስ ወደ ሀገራችን በመግባት ላይ ያለው እርጥበት አዘል የአየር ሁኔታ ይበልጥ ተጠናክሮ እንደሚቀጥል የትንበያ መረጃዎቻችን ያመላክታሉ በመሆኑም በትግራይ በኢንሻንጉል ጉምዝ አማራ ኦሮሚያ በደቡብ ምዕራብ ኢትዮጵያ ና በጋምቤላ ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል በተጨማሪም እ ለት ከ ሚሊ ሚሊሜትር በላይ ከባድ ዝናብ ከሚጠበቅባቸው ቦታዎች መካከል በነዋሪ ላይበር ና በደል ይጠቀሳሉ በተለይም በመካከለኛው የሀገሪቱ ክፍሎች ላይ ሊበልጥ ተጠናክሮ የቀጠለው የደመና ሽፋን ጋር ተያይዞ ከባድ መጠን ዝናብ ተስተውሏል በመሆኑም በቆቃና አካባቢ የሚገኙ የማህበረሰብ ክፍሎች ተገቢውን ጥንቃቄ እንዲወስዱ ሲል የኢትዮጵያ ሜቴዎሮሎጂ ኢንስቲቱት ይጠቁማል በመጨረሻም በ በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በአዲስ አበባ ባህር ዳር ዳንግላና ማንኩሽ ዝናባማ ላሊበላ ላሊበላና ጋምቤላ ዝናባማ በተመሳሳይ በጅንካ ባሌሮቤ ሰመራ ቀላል ዝላብ እንደዚሁም በነጌሌ ሞያሌ ና ጎዴ ከፊል ለምናም መሆኑ ይውላሉ ለለቶ የነበረን የአየር ትንቢያ መረጃ ይን ይመስል ነበር መልካም ምሽት